ሰላም ሰላም ሳኒ፣ ዛሬም እንደተለመደው አንድ አጭር ቪዲዮ ይዤ መጥቻለሁ። በዚህ ቪዲዮ ማሳያችሁ የፋይብ እንዶሮችን ማሽነሪ ኳንቲቲ እንዴት አድርገን በቀላሉ ጀስት ባይ ሲንግል ክሊክ እንዴት ካልኩሌት ማድረግ እንደምንችል ነው ማሳያችሁ። ሰው ዊዛውት ኤኒ ፈርዘር ዱ ቀጥታ ወደ እሱ የምገባ ነው። ስክሪን ላይ እንደምታዩት የተለያዩ አይነት የፋይብ እንዶሮች እዚህ ጋር አስቀምጫለሁኝ። ሰው የእነዚህን ማሽነሪ ኳንቲቲ እንዴት አድርገን በአንድ ክሊክ ካልኩሌት ማድረግ እንደምንችል ነው ማሳያችሁ። ሰው እዚህ ጋር እንደምታዩት ወደ አራት የሚጠጉ የእንዶል ታይፖች አሉኝ። እነዚህ እንዶል ታይፖች እዚህ ጋር ለማስቀመጥ እንደሞከርኩት እዚህ ጋር የምታዩቸው ሁለቱ ለኢንሌት ብቻ ነው የምንጠቀማቸው። እነኚህ ደግሞ እዚህ ጋር የምታዩቸው ሁለቱ ለኢንሌትም ለአውትሌትም የምንጠቀማቸው የኢንዶል ታይፕ ናቸው። እዚህ ጋር ለምታዩቸው ለሶስቱ ቪዲዮ ሙሉ ሰርቻለሁ። ነገር ግን የታይፕ ቢ ኢንሌት ቪዲዮ አልሰራሁኝም። ለሱም የሚያስፈልጉኝ ነገሮች አስተካክዬ ጨርሻለሁ። ሰው ሙሉ ቪዲዮ የሚሰራ ነው የሚሆነው። ዛሬ ግን ላሳያችሁ የወደድኩት እንደ ፕሪቪው ኦር ደግሞ እንደ ሃይላይት እንዴት አድርገን የማሽነሪ ኳንቲቲያቸውን ምንም አይነት አቨሬጅ ኤሪያ ሜተድ ኦር ደግሞ ሳንቸገር በደቂቃ ውስጥ ካልኩሌት ማድረግ እንደምንችል ነው ማሳያችሁ። እሱን ለማድረግ መጀመሪያ እዚህ ጋር ስትራክቸሩን ሴሌክት እናደርጋለን። ዘን ራይት ክሊክ በማድረግ እዚህ ጋር ኢንቲቲ ኢንፎ ይላል። እሱን ክሊክ ስናደርግ ይለ እንደምታዩት ማሽነሪ ኳንቲቲው ይቀመጣል ማለት ነው። ድሮፕ ኢንሌት ኦር ደግሞ ታይፕ ኤ ኢንሌት የምንለው ነው። ባለፈው በነበረን ቪዲዮ ኳንቲቲውን የማሽነሪ ሰርተን ነበረ። ወደ 8.83 አካባቢ ነው የመጣው ካልተሳሳትኩኝ። ሶ የእሱን ደግሞ እዚ ጋር እንደምታዩት አሁን ክሊክ ስናደርግ እዚ ጋር አኪሬት የሆነ ኳንቲቲ ይመጣል፣ 9 ሜትር ኪዩብ ነው። ይሄ የሆነበት ምክንያት ባለፈው ቪዲዮ ስክሪን ላይ በምታዩት ቪዲዮ እንደምታስታውሱት የዚህን ኳንቲቲ የተለያዩ አቨሬጅ ሌንግዝ እና ኤሪያዎችን ተጠቅመን ነበረ። ለምሳሌ የዚህን አቨሬጅ ሄት የተጠቀም ነው። የፓይፑ ደግሞ ቶፕ እና ቦተም አቨሬጁን ነበር የወሰድ ነው ሌንግዙን፣ ምክንያቱም ከላይና ከስር ሌንግዙ ቫሪ ስለሚያደርግ ግንቡን ክሮስ የሚያደርግበት ማለት ነው። ሶ ፕሪቪየስሊ በነበሩን ቪዲዮዎች ለድሮፕ ኢንሌት ኦር ደግሞ ለታይፕ ኤ ኢንሌት ሙሉ ቪዲዮ ሰርች አለውኝ። የማሽነሪ ኳንቲቲውንም እንደምታስታውሱት እዚህ ጋር በዚህ ቪዲዮ ስክሪን ላይ በምታዩት ቪዲዮ ሰርች አለው። ሙሉ ቪዲዮን ከፈለጋችሁ እዚህ ጋር ሙሳ ቲዲን በመቀላቀል ከሱ ላይ ማግኘት ትችላላችሁ። በዚህ ኬዝ ጀስት ክሊክ በማድረግ ብቻ እንደምታዩት እዚህ ጋር የማሽነሪ ኳንቲቲውን በቀላሉ ማግኘት እንችላለን። ይህንን እንዴት እንደሰራውኝ እና እንዴት አድርጌ ግሩፕ እንዳደረግኩኝ ደግሞ ሌላ ሙሉ ቪዲዮ ለብቻው የምሰራ ነው የሚሆነው። ኢንሌት ታይፖቹን ለኢንሌት ብቻ የምንጠቀማቸውን የኢንዶሎጅ ታይፕ በዚህ መልኩ በቀላሉ ማሽነሪያቸውን መስራት ይቻላል። ሌላው ደግሞ የአውትሌት እና ለኢንሌት የሚጠቅሙ ሁለት አይነት የእንዶል ታይፖች አሉ። አንደኛው የታይፕ ኤ የሚባለው ነው። ለሱም ፕሪቪየስሊ ቪዲዮ ሰርች አለውኝ። እዚህ ጋር እነዚህ ቪዲዮዎች የታይፕ ኤ ቪዲዮዎች ናቸው። እሱን ከሁሉም ሳፊዲን በመቀላቀል ቴሌግራም ቻናልንም እዚህ ጋር ቴሌግራም ግሩፕ አለኝ። በሚመቻችሁ ልታገኙ ትችላላችሁ። የዚህንም ኳንቲቲ እንዴት አድርገን በቀላሉ እንደዚህ ጀስት ክሊክ ብቻ በማድረግ እዚህ ጋር እንደምታዩት ወደ 10 ሜትር ኪዩብ የታይፕ ሲ ደግሞ እንደምታዩት 6.68 ሜትር ኪዩብ ይመጣል። ይህንን እንዴት አድርጌ እንደሰራው ሰፓሬት ቪዲዮ ሰራለው። ሰው ለዛሬ ላሳያችሁ የፈለግኩት እንደዚህ በቀላሉ የማሽነሪ ኳንቲቲዎችን መስራት ይቻላል በስኬችአፕ ፕሮ 2022ን በመጠቀም። ይህንን ፋይል የምትፈልጉ የቴሌግራም ቻናሌን ጆይን በማድረግ እዛ ላይ ስለማስቀምጠው ከሱ ላይ መውሰድ ትችላላችሁ። ዛሬ ላሳያችሁ የፈለግኩት ነገሮችን ደግሞ ስራችንን እንደዚህ ዊዛውት ዌስቲንግ ኤኒ ታይም እንደዚህ በቀላሉ ስራ መስራት እንችላለን የሚለውን ላሳያችሁ ነው የወደድኩት። ሰው እኔ በተናገርኩት እናንተን በሰማችሁ የምንጠቀም ያድርገን። ስራይን ከወደዳችሁት ሙሳ ፊዴ ዩቲዩብ ቻናልን ሰብስክራይብ፣ የቢል አይኮን ደግሞ ኦን በማድረግ ሁሌም የምሰራቸው አዳዲስ ስራዎች እንዲደርሷችሁ ማድረግ ትችላላችሁ። ማሰላማ።